አላካችን ወገኖቼ ስማርት ነው። ስትራቴጂክ ነው። ስልታዊ ነው። ብልህ ነው። ሜቶዶሎጂ አለው። በነገራችን ላይ ስትራቴጂ እና ሜቶዶሎጂ የሚሉት የእንግሊዝኛ ቃሎች ከግሪክ የተወረሱ ናቸው። አንደኛው ስትራቴጂ የሚለው እዚህ ጋር ተቀምጧል። የዲያብሎስንም ሽንገላ ትቃወም ዘንድ ይቻላችሁ የሚለው ሽንገላ የሚለው በግሪኩ ስትራቴጂ ነው የሚለው የሚያሳየው ይህን ነው። ከዛ ነው የተወረሱ እነዚህ ቃሎች። ስለዚህ ስትራቴጂክ የሆነ ስልታዊ የሆነ ጥላት ነው። ስማርት ነው። በነገራችን ላይ ዓለምን ሁሉ የሚያስተው ሲባል እንዴት አልነቃችሁ? ዓለምን ሁሉ የሚያስተው ከተባለ ምን ማለት ነው? ዓለምን ሁሉ ሞኝ አድርጎታል ማለት ነው። ስማርት ማለት ነው። በነገራችን ላይ ብልጥ ማለት ምን ማለት ነው? ብልጥ ናት ስንል ምን ማለት ነው? የቃሉን እኮ ሰዋሰውን ብናየው ግሱ የመጣው መብለጥ ከሚለው በለጠ በለጠች ብልጥ ሆነች። ስለዚህ ብልጥ ማለት የሚበልጥ ማለት ነው። ግን በምንድን ነው የሚበልጠው? ማለት አይደለም በገንዘብ አይደለም። እዚህ ጋር በአይምሮ ሲበልጥ ብልጥ ነው። ብልጥ የበለጠ። ስለዚህ ዓለምን ሁሉ የሚያስተው ሲል ዓለምን ሁሉ ምን አርጓል? በልጦ ሰይጣን ዓለምን ሁሉ በልጦ ዓለም ሁሉ ተሞኝቶ። ስለዚህ ብልጥ ጠላት ነው ያላችሁ። ብልጥ ጠላት ነው ያለን። ለዚህ ነው የዲያብሎስን ሽንገላ ትቃወሙ ዘንድ የሚቻላችሁ የእግዚአብሔር ቃል ሁሉ ምን አለ? ልበሱ። ምን ማለት ነው? ዝም ብሎ ጠላት አለ፣ ስትራቴጂ ያለ ጠላት ማለት ምን ቢያደርግ ምን ሊሆን እንደሚችል በምን መንገድ ቢመጣ እንደሚያዋጣው የሚያቀርብ። አንዳንድ ጊዜ አሳ አጥማጆች አይታችሁ እንደሆነ ባህር ውስጥ ካሉት አሶች ይልቅ ማን ነው በልጥ? ውጭ ያሉት አጥማጆች ናቸው አለ። ስለዚህ ምን ያደርጋሉ? እዛ አካባቢ ያሉ የአሳ ዝርያዎች ምን አይነት ትል እንደሚወዱ ያውቃሉ። ኦኬ፣ ምን አይነት ምግብ እንደሚማርካቸው ያውቃሉ። ስለዚህ ምን ያደርጋሉ? መንጠቆ ያዘጋጁና መንጠቋቸው ላይ ያችን ነገር ይሰኩና ወደ ታች ይጥሉታል። ከዛስ አሶች ይመጣሉ። አንዷ አሳ ትመጣለች፣ ታያለች፣ ዋው ከዛ በኋላ ነገር ግን ይሄ ነገር ብላ ቀና ማስታይ ሚታይ ገመድ ጋር ጌታ ይደስሰ እና ትሄዳለች። ሌላዋ ትመጣለች። ልክ ስታይ ዋ የጸለይኩበት ጌታ ይሄን ያዘጋጀ ሃሌሉያ አሜን ሃሌሉያ ፕሬይ ዘ ሎርድ። ከዛስ ዋጥ ታደርጋለች። ግን ከጉሮሯ ሳይወርድ ኩኩ ጉሮሯ ላይ ይሰካል፣ ላንቃዋ ላይ ይሰካል። ከዚያ በኋላ መያዟን ለአጥማጇ የምታበስረው ራሷ ናት። ስትወራጅ እጁን ወጠር ወጠር ያደርገዋል። የምን ምልክት ነው? ተይዛለች። ስለዚህ ምን ማድረግ ይጀምራል? እሱ ክሩን ማጠጠር ይጀምራል። ስለዚህ ሳትወድ ምን መሆን ትጀምራለች? መሄድ። አሁን ምን እያለች? እየወጣች ነው። ስለዚህ ለምታገኛቸው አሶች ምን ትላለች? ወገኖች ጥሩ ሁኔታ ላይ አይደለሁም፣ ጸልዩልኝ እያለች የስኮክረስ እየሰጠች ከጥቂት ጊዜ በኋላ አጥማጇ ፕሌት ላይ ትገኛለች።
ማንንም ሲፈተን በእግዚአብሔር ፈተናለው አይደል? እግዚአብሔር ማንንም አይፈትንም፣ እሱ ራሱ ነው አይፈተንም። ነገር ግን ሰው በገዛ ምኞቱ ሲሳብና ሲታለል ይፈተናል። ምኞቱን ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ማድጋ ሞትን ትወልዳለች። ወንድሞች ሆይ አትሳቱ። ፍጹም በጎ ስጦታ ፍጹምን በረከት ሁሉ ከላይ ናቸው። ከላይ ከብርሃናት አባት ዘንድ ይወርዳል። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን። ስለዚህ ሲወልደንም አስቦ ነው፣ የሚያኖረንም አስቦ ነው። ለእኛ የሚበጀንን እሱ ያውቃል። በእሱ ዘንድ ሁሉ አለ። ወገኖች፣ ፍጥረት አያማላችሁ፣ የተፈጠረ ነገር አያማላችሁ። ምክንያቱም እኛ የፍጥረት በኩር ነን። ሃሌሉያ። በኩር ነን ሲል ባፈጣጠር አይደለም። ባፈጣጠርማ ማነው ቀድሞ የተፈጠረው? ኖ ከአዳም በፊት ማን የተፈጠረ? ፍጥረት ዓለም ነው አለ የተፈጠረ፣ ግዙ ነው አለ የተፈጠረ። ስለዚህ እሱን ቢሆን ኖሮ ይቀድመናል፣ ግን በደህንነት እንቀድመዋል። አዲስ ፍጥረት በመሆን እንቀድመዋል። የእግዚአብሔርን ሕይወት በመካፈል በኩርነን። ሃሌሉያ። በትንሣኤ በኩርነን። ሃሌሉያ። ስለዚህ ለፍጥረቱ የበኩራት አይነት እንድንሆን ከሁለት ቃል አስበው ምን አለ? ስለዚህ ወገኖች አንድ ነገር ማወቅ ያለብን we are fighting with a very smart viciously smart በክፋት የተጠበለ ጠላት ጋር። ለዚህ ኮን ቢሄድ ክርስቶስ እንደርግም የዋ እንደባ ብልሆች ሁሉ ብሎ ይመክራል። ምክንያቱም እንደ በጎች በተኩላዎች መሃል ልካችኋለሁና እንደርግም የዋ እንደባ ብልሁ። ስለዚህ የባበል እኮ ምኑን አፕሪሼት አድርጎለት ብልህነቱ። ስለዚህ ጠላታችን ስማርት ነው፣ ተንኮለኛ። ስለዚህ የማናችንንም አስተሳሰብ ይበልጣል። ይሄ ነው ፕሊዝ፣ ይሄ ነው ሰይጣን ማናችንንም በአስተሳሰብ ይበልጣል። ማንሽንም ማሞችን ማሞኘት ይችላል፣ ማንሽን ማሞኘት ይችላል። ግን አንድ አይምሯል በፍጹም ሊያሞኘው የማይችል ይልቅ ግን የሚያሞኘው አንድ አይምሮ አለ። አሜን። የማን አይምሮ ነው? የኢየሱስ የክርስቶስ አይምሮ። ሃሌሉያ። አሜን። የማን አይምሮ ነው? የክርስቶስ አይምሮ ነው። የክርስቶስ አይምሮ ማሞኘት ያሞኘዋል። እንደ ጌታ እኮ ታልፎ ሲሰጥ ማን አራጋቢ ነበር? ሰይጣን ነበር ማለት በቃ ጨረስኩት፣ ይሄንን ሰው ከምድረ ገጽ አሳሰሰው ግዴ ማረፍ አለብኝ ነበር ያለው። ነገር ግን በጣም ተሞኘ። ምን እያደረገ እንደነበር አላወቀውም። የዓለም ሕዝብ ሁሉ እየዳነ እንደሆነ አላወቀውም። ይገባቸው ሰው እየዳነ እንደሆነ አላወቀውም። በኋላም ደግሞ ሲነሳ እኔ እንደዚህ ይመስለኝ ሲነሳ፣ በተለይ ሲያርግ ጌታ ኢየሱስ ክርስቶስ እዛ አየር ላይ ያዩት አለቆች ምናምን በሰማያት አይደል ያለ በሰማይ ስፍራ ያለ የክፋት መሳይ እስራኤል ሲያልፍ አይተው ሄደልህ ብለው መጥተው ሲነግሩት ከእንቅልፍ ቀስቅሰው ሄደልህ ማ ያ ሰው የየቱ ያበቀደም ከቦታ ነበርሰ እንዴት ነው ሄደው? አይ ብቻውን ሄደው ተዉት፣ ግድ የለም ብቻውን ከሆነ ተዉት ነው ያለ የሚመስለኝ። ነገር ግን አላወቀም እንጂ የሰው ልጅ ሁሉም ነው ማለት ሄዷል። አሜን። እኛ ሁሉ ከእርሱ ጋር እንሆነ። ለዚህ እኮ ነው በሰማይ ስፍራ በቀኙ ምን አደረገ አስቀመጠ። ወገኖች የእግዚአብሔር የማዳን ስራ በክርስቶስ የሰራው ብታየው ሰይጣን ምን አርጎታል? አሞኝቶታል። አንድ አይምሮ ነው ወገኖች የሚበልጠው፣ ያም የክርስቶስ አይምሮ ነው። ለዚህ ነው ሐዋርያው ጳውሎስ ምን ይላል? እኛ ግን የክርስቶስ አይምሮ አለን። አንደኛ ቆሮንቶስ ምዕራፍ 2 ላይ እኛ ግን የክርስቶስ አይምሮ አለን። ያ ብቻ አይደለም፣ ፊልጵስዩስ ምዕራፍ 2 ላይ በክርስቶስ የነበረ ይህ ሀሳብ በእናንተም ዘንድ ይሁን። በጣም ደስ የሚለኝ ሁለተኛ ቆሮንቶስ ምዕራፍ አንድ ላይ ሄዳችሁ ስትመለከቱ እንደምታውቃላችሁ በእርሱ በሰይጣን እንዳንታለን የእርሱን ሀሳብ አንስተውምና። ሃሌሉያ። ስለዚህ ይህን የበደለውን ወንድም ብየዋለሁ፣ ይቅር ብየዋለሁ። በእርሱ እንዳንታለን የሰይጣንን ሀሳብ አንስተውም። ሃሌሉያ። ስለዚህ ወገኖቼ መፍትሄው ምንድን ነው? የክርስቶስ አይምሮ ሊኖረን ያስፈልጋል። አሜን።